በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ውድ ኢትዮጵያውያን ወገኖቼ እንዲሁም በሃይማኖት የምትመስሉኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን የእግዚአብሔር ሰላም ከሁላችሁ ጋራ ይሁንላለሁ። እኔ ቀሲስ ደረጀ ስዩም ከዚህ በመቀጠል የማስተላልፍላችሁ መልእክት እንደሚታወቀው ዓለምን ያለምን ተላላቅ ሊቃውንት መሪዎች በዓለም ላይ ጀግኖች ነን የሚሉትን አንገታቸውን ዝቅ እንዲያደርጉ ያደረገው ኮቪድ-19 ወረርሽኝ ዓለምን እንደነካ ሁሉ ሀገራችንንም ኢትዮጵያን ነክቷታል። ወደፊትም የሚሆነውን ነገር አናውቅም። ይህንን ተከትሎ ለዜጎች ህይወት ንቃቄ ሲባል በሀገራችን በኢትዮጵያ መንግስት አማካይነት የአስቸኳይ ጊዜ አዋጅ ታውጇል። በዚህ አስቸኳይ ጊዜ አዋጅ ብዙ ሰዎች የሀገራችን ነዋሪዎች የዕለት ጉርሳቸውን የአመት ልብሳቸውን የሚያገኙት በቀን ወጥተው በመልቀም በቀን ስራ የሚተዳደሩ በልመና የሚተዳደሩ ብዙ ምስኪናን ድሆች የሰው እጅ የሚጠብቁ በመሆናቸው እነዚህ ሰዎች በሽታውን ለመከላከል ሲሉ እንደወትሮው ወጥተው ወርደው የዕለት ጉርሳቸውን ለማግኘት የሚቸገሩበትና በቤታቸው ውስጥ የሚቀመጡበት ጊዜ ከመሆኑ የተነሳ የፌደራል ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ማዕድ ማጋራት የሚል በጣም ትልቅ ዓላማ ያለው ሐሳብ ለሀገራችን ህዝብ ለማህበረሰባችን መመሪያ ሰጥተዋል። እሳቸው እንደ ፖለቲካ መሪ እሳቸው እንደ አንድ ሀገር መሪ ያስተላለፉት ይሄ መልእክት በውስጡ ደግሞ እንደ መንፈሳዊ ሆነን ስናየው ደግሞ የመንፈሳውያን ሰዎች ታላቅ ግዴታ ልናደርገው እግዚአብሔር ካዘዘን የእግዚአብሔር ህግጋት ውስጥ ዋናው መሆኑን በመረዳት በዚህ ረገድ መልእክት ለማስተላለፍ ነው ከፊታችሁ ያለሁት። እኛ ኢትዮጵያውያን በተለይ የተሳካልን ሰዎች ጥሩ በልተን ጥሩ ጠጥተን ጥሩ ለብሰን የተነጠፈ ምንጣፍ ላይ ምሽት ወደ አልጋችን የምንሄድ የሀገራችን ህዝቦች የኢትዮጵያ ህዝብ ከግማሽ የሚበልጠው ይሄንን ባላዋቂ ቋንቋ ነው የምናገረው ዳታ ማስቀመጥ ወይም ደግሞ በቁጥር ይሄን ያህል ህዝብ ጦማን ያድራል ብዬ ለማለት አይደለም። አንድ ኢትዮጵያ ውስጥ እንዳደገ የኢትዮጵያን ባህል እንደሚያቅ ከደሃ ማህበረሰብ እንደመጣ ሰው ኢትዮጵያውያንን ችግር እንደተረዳ አንድ ካህን ግን ቢያንስ ከግማሽ የሚበልጠው የሀገራችን ህዝብ ጦማዳሪ እንደሆነና ረሃብተኛ ደሃ እንደሆነ በጣም እረዳለሁ። እና ምስኪኖች እንደሆኑ ማሰብ የኛ ፋንታ ነው። ሀገራችን ህዝብ ከግማሽ በላይ የሚሆነው የዕለት ጉርስ የሌለው የሚበላው የሌለው ደሃ ማህበረሰብ እንደሆነ ማሰብ ከሁላችን ይጠበቃል። የተሳካልን ሰዎች የሚበላውና የሚጠጣው የሌለው ብቻ ሳይሆን መጻፍና ማንበብ የማይችሉ ወገኖቻችን አብዛኛው የኢትዮጵያ ማህበረሰብ የሚጠቀምበት የእርሻ መሳሪያ እንኳን ከሺ አመታት በፊት የነበረ አሮጌ ያስተራረስ ዘዴ በበሬ ጫንቃ በመፈር በቀንበር የሚጠቀም በጣም የሰው ጉልበት የሚጠይቅ ያስተራረስ ዘዴ የሚጠቀም በተለይም እነዚህ ሰዎች ከሚጠቀሙበት የእርሻ መሳሪያና ኋላ ቀር ከሆነው የአንዋንዋር ዘይቤ የተነሳ ለትላልቅ ባለርስቶች ከሚገዙ ባሪያዎች በጥቂት ብቻ የሚሻሉ እንደምታውቁት ምግብ ትምህርት የሚለብሱት ልብስ ህክምና የሌለው ወገኖች እንዳሉን ከዛ እንደመጣን ምሽት ወደ አልጋችን ከዛ ማህበረሰብ ወጥተን እንደመጣን የተሳካልን ሰዎች ካለን ጥሩ ምንጣፍ ላይ ምንተኛ ጥሩ የበላን ጥሩ የጠጣን ሰዎች ይሄንን ማታ ማታ ወደ አልጋችን ስንወጣ ይሄን ልናስብ እንደሚገባን ይገባናል ብዬ አስባለሁ። በገጠር የሚኖሩ እናቶቻችንና እህቶቻችን ኢትዮጵያውያን ጸንሰው ምጥ ይዟቸው ሆስፒታልና ህክምና በአካባቢያቸው ስለሌለ
በወሳንሳ ተሸክመው በሚሄዱት ሰዎች ትከሻ ላይ እንዳሉ ህይወታቸው እንደሚያልፍ ልንረዳ ይገባል። ይሄ እንጀራ ፍለጋ ከገጠር ኢትዮጵያ ወደ ከተማ የሚፈልሱ ወንድሞቻችንና እህቶቻችን፣ የነገ ተስፋ የሆኑ ወጣቶቻችን ወገኖቼ የሚበሉትና የሚጠጡት ከማጣት የተነሳ ከተጣለ የቆሻሻ ገንዳ ውስጥ እህል ለቅመው የሚበሉ ወገኖች እንዳሉ ልናስብ ይገባናል። በ21ኛው ክፍለ ዘመን ላይ ያለን እኛ የዚህ ዘመን ትውልድ ዓለም በቴክኖሎጂ የደረሰበትን ስፍራ በትምህርት አሰጣጡ ምን ላይ እንዳለ ሁላችንም እናውቃለን። የዓለም ስልጣኔ ቴክኖሎጂ አይናችንን ገጥመን በከፈትን ቁጥር አዲስ ቴክኖሎጂ በመናይበት በዚህ ዘመን የኛ ሀገር ህፃናት ወንድሞቻችንና እህቶቻችን ልጆቻችን ግን በዳስ ትምህርት ቤት የሚማሩበት ሀገር ውስጥ እንኖራለን። በጣም ማዝነው በ ዲያስፖራ ትረስት ፈንድ በሚያደርገው ኢትዮጵያን ለመርዳት ድሆችን ለመርዳት የኢትዮጵያን ውያንን የደሃ ኑሮ ለማሻሻል በሚያደርገው ጥረት ውስጥ የዲያስፖራ ትረስት ፈንድ እንዳታዋጡ ብለው ኢትዮጵያውያን ዜጎች ኢትዮጵያውያን ኤሊቶች ሰላማዊ ሰልፍ ወጥተው ሲቃወሙ በማየቴ እኔ ልቤ ተሰብሯል። ይሄ በጣም የሚያሳዝንና ካንድ ኢትዮጵያዊ የማይጠበቅ በደሃ ወገኖቻችሁ ላይ ጨክኑ ብሎ ሰላማዊ ሰልፍ የሚወጣ የሚያሳዝን ነው። ጉዳዬ እሱ አይደለም። አሁን ክቡር ጠቅላይ ሚኒስትሩ እናድርግ ብለው በሰጡት መመሪያ ላይ ፖለቲካዊ ብቻ ወይም ደግሞ ካንድ ሀገር መሪ ብቻ የሚጠበቅ ሳይሆን ሃይማኖታዊም ስለሆነ ሃይማኖታዊ ስነ ምግባርም ስለሆነ እኛ የሃይማኖት ሰዎችም ጭምር ሁላችንም ይሄንን ማድረግ እንደሚገባን ለማሳሰብ ነው በዚህ የመጣሁት። አንዳንድ ጊዜ በቤተክርስቲያን ብዙ ዘመን የቆዩ ሰዎችን አንዳንድ ጥያቄዎች ጠይቃለሁ። ከመጠይቃቸው ጥያቄዎች ውስጥ አንዱ ክርስቲያን ነህ ወይ ብዬ ጠይቃቸዋለሁ። ብዙ ዘመን በቤተክርስቲያን ስላስቆጠሩ እነዚህ ሰዎች እንዲህ አይነት ጥያቄ በማቀርብላቸው ጊዜ ይቆጣሉ። ቁጣቸው ይገባኛል። ምክንያቱም ለራሳቸው የሰጡት ቦታ እኔ ከማንም የተሻልኩ ክርስቲያን ነኝ ከማንም የተሻልኩ የሃይማኖቴ ተከታይ ነኝ ብለው ስለሚያስቡ ነው። ነገር ግን መቆጣታቸው መልካም ነው። አንዳንድ ጊዜ በአንዳንድ ነገሮች ካልተቆጣን እልከኞች ሆነን ወደ በጎ ነገር መምጣት ስለማንችል ነው። ስለዚህ ቁጣቸው አያስደነግጠኝምና ጨምሬ ሌላ ጥያቄ ጠይቃለሁ። እግዚአብሔር በመጽሐፉ በሕግጋቱ ያስቀመጣቸውን አንድ የእግዚአብሔር ሰው ከክርስቶስ የልጅነትን ጸጋ የተቀበለ የቤተ ክርስቲያን ሰው ሊያደርገው የሚገባቸውን ሊሰራቸውና ሊያከብራቸው ሊጠነቀቅባቸው ሊኖራቸው የሚገባውን የክርስትና ሕይወት ጠይቃቸዋለሁ። እነዚህን ጥያቄዎች በምጠይቅበት ጊዜ እንደ ቅድሙ አይቆጡም። ምን ይላሉ? በተወሰነ የሕይወት ክፍላቸው መዋሸት አይፈልጉም። በተወሰነ የሕይወት ክፍላቸው በዚህ ጉዳይ ላይ ብርቱ እንደሆኑ፣ በአንዳንዶቹ ደግሞ ደካማ እንደሆኑ ዘመም ያለ የህይወት ክፍል በክርስትናቸው እንዳላቸው ሃይማኖታቸውን በመግባር እንደማይገልጡ ይነግሩኛል። ብዙዎቻችን እንግዲህ በተወሰኑ የህይወታችን ክፍሎች ብቻ ክርስቲያኖች ይሆንን ክርስትና አድርጉ ከመይለን ነገር ውጪ የምንኖር ብዙ አለን ማለት ነው። ጠቅላላውን የክርስትናን መሰረተ ሐሳብ እንደ ተገቢና አስፈላጊ ጉዳይ እንቀበላለን። ያንን ሁላችንም አንቀድም በሃይማኖት የተደነገገልንን በመጽሐፍ ቅዱስ የተጻፈልንን እንደ ተገቢ እና አስፈላጊ ጉዳዮች ትክክል ናቸው ብለን እንቀበላለን። ትክክልና ልናደርጋቸው የሚገባን ስለሆነም ታላቅ ስነ ስርዓት በሚሆኑባቸው ጊዜያት ለምሳሌ እንደ ጥምቀት፣ እንደ መስቀል፣ እንደ ንግስ፣ እንደ እሁድ ሰንበት ባሉት ጊዜያት በቤተ ክርስቲያን እንገኛለን እንሄዳለን። ሰዎች ታማኞች እንዲሆኑ ግብረገብ ያላቸው እንዲሆኑ በተመደቡበት ኃላፊነት ላይ ኃላፊነት የሚሰማቸው ኃላፊነታቸውን የሚጠብቁ እንዲሆኑ የማህበረሰብን እሴት የሚጠብቁ ባህሉን ለባህሉ የሚጠነቀቁ እንዲሆኑ ሁላችንም እንፈልጋለን። ነገር ግን ክርስቲያን ነህ ወይ አንተስ በዚህ ረገድ ይሄን የምትለውን የምታስበውን እንደ መሰረተ ሐሳብ የተቀበልከውን ትኖረዋለህ ወይ? አንተን ኑሮህ ራሱ ይሄን ይገልጣል ወይ? ሃይማኖትህን በመግባር ትገልጣል ወይ? ሌሎች እንዲያደርጉ የምትፈልገውን ነገር አንተ ያደረከው ነው ወይ ተብለን ስንጠየቅ ግን በተወሰነ የህይወት ክፍላችን ከሌሎች የተሻለ ምንም ነገር እንደሌለን ኑሯችን ምስክር ነው። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ደቀ መዛሙርት ሃይማኖታቸውን በስራ የሚገልጡበት
ወይም ደግሞ ለተጠሩበት ዓላማ ወይም ደግሞ ኑሩበት ለተባለው የመጽሐፍ ቅዱስ ቃል ከኛ የተሻለ ሃይማኖትን በመግባር የሚገልጡበት ህይወት ባይኖራቸው ኖሮ ክርስትና ዛሬ ያለንበት ደረጃ ላይ ይደርሳል ብሎ ማመን አይቻልም። ቀላሉ እውነታ ምንድነው ያላችሁ እንደሆነ ሃይማኖታችንን ኮስተር ብለን መያዝ ካለመቻላችን ነው። ሃይማኖት ማለት በጌታ የተነገረን የመጽሐፍ ቅዱስ ቃል ነው። ሃይማኖት ማለት ሌላ ነገር አይደለም። ኢየሱስ ክርስቶስ እንደ መመሪያ እንድንይዛቸው የነገረንን የመጽሐፍ ቅዱስ እውነቶች መከተል ነው። እንግዲህ በዚህ ዘመን ጌታችን ኢየሱስ ክርስቶስ ፈጣን እንቅስቃሴና ሽርጉድ የበዛበትን እኛን በዘመናዊው ዓለም ውስጥ የምንኖር ክርስትናችንንም ለማዘመን በመንታገል ሰዎች ላይ ጥያቄ አለው። ጣቱን ያኖራል። ጥያቄ አለው። ዛሬ ክርስትናውን ዘመናዊ ለማድረግ፣ ስርዓታችንን ዘመናዊ ለማድረግ፣ ዘመናዊ መስለን ለመታይ ብዙ የምንሰራቸው ብዙ የምናደርጋቸው ነገሮች አሉ። የምንሰራ ስራ መግለጥ አቅቶት የታመመበት ጊዜ ላይ ነው ብዬ አምናለሁና ይሄንን የታመመ ክርስትናችንን ሊያስታምም ይፈልጋል። ባጭሩ ከችግሮቻችን አንዱ ምንድነው? ራስ ወዳድነት ነው። ራስ ወዳድነት ነው። ክርስትና ከሚጠይቀው የክርስትና አስተምህሮ የስነ ምግባር ህግጋት የሃይማኖት ስርዓታት መፈጸሚያ መንገድ አንዱ ራስ ወዳድ አለመሆን ነው፣ ለሌሎች መኖር ነው። ከክርስቶስ የተማርነው ይሄንን ነው። ለመሆኑ በእለታዊ ንግግሮቻችን ውስጥ ከምንጠቀምባቸው ቃላታት በተለይ የንብረት መግለጫ ወይም ደግሞ የኛ ነው ብለን የምናስበው ነገር መግለጫዎቻችንን አስባችሁበት ታውቃላችሁ? የኔ ቤት፣ የኔ ገንዘብ፣ የኔ ሀብት፣ የኔ ስልጣን ወዘተርፈ። ወገኖቼ የኔ የሚባል ነገር የለም ክርስቲያን ስንሆን። ለምን ያላችሁ እንደሆነ የኔ የሚል ስልጣን ያለው እግዚአብሔር ብቻ ነው። የኔ የሚል ሀብት ያለው እግዚአብሔር ብቻ ነው። እኔ ብሎ መናገር የሚችል እግዚአብሔር ብቻ ነው። እግዚአብሔር ይሰጣል እንጂ አይሰጡትም። እግዚአብሔር አይቀበልም፣ ለሚቀበሉት ግን ይሰጣል። እኛ ሁላችን ያለን ነገር የተቀበልነው ነው፣ የተሰጠን ነገር ነው። ስለዚህ የኔ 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 የምንላቸው እንድናስተዳድራቸው፣ አስተዳድረን በሌሎች ጥቅም ውስጥ እንድናውላቸው ጌታ ለራሱ በዚህ ምድር ላይ ተገልጦ ለራሱ እንዳልዋለ ለራሱ እንዳላደረ ለሌሎች ጥቅም ራሱን አሳልፎ እንደሰጠ እኛም ለሌሎች ጥቅም እንድናውላቸው ርኅራኄ ምሕረት እንድናደርግባቸው የተሰጡን እንጂ የግላችን አለመሆናቸውን ልናስብ ይገባናል። ጌታችን ኢየሱስ ክርስቶስን ሊከተል ወዶ ነገር ግን ያለውን ሁሉ ሽጦ እንዲከተለው የተነገረው ወጣቱ ሀብታም ይሄንን አድርግ ሲባል እየተከዘ ነው ወደ ቤቱ ሄደው። አንዳንዶቻችንም የኔ የምትሉት ነገር የናንተ አይደለም የእግዚአብሔር ነውና በሌሎች ጥቅም ውስጥ አውሉት ስንባል ሊያስተክዘን ይችላል፣ ሊያሳዝነን ይችላል። እውነቱ ግን ይሄ ነው። የኛ የምንለው በእጃችን የለም። ለሌሎች ልናካፍል፣ ለሌሎች ምሕረት ልናደርግበት የተሰጠን ነው። ለእግዚአብሔር ራሳችን እንዳንሰጥ ከሚዋጉን ግልጽ ፈተናዎች መካከል አንዱ ያለንን ከሌሎች ጋር ለመካፈል ያለን ፈቃደኝነት አናሳ ነው። በመሆኑም ይሄንን ጌታ ያውቀዋል። እና ሌሎችን ልንምር አንዳች እርምጃ የማንራመድ ከሆነ የእግዚአብሔር ምሕረት ገና አልገባንም ማለት ነው። ምንድነው የእግዚአብሔር ምሕረት? እኛ ምሕረት አግኝተናል የምንለው በነፃ የተሰጠን ነው፣ ከኛ አይደለም። ጌታ ዋጋ ከፍሎበት ከሰማይ ሰማያት ሲወርድ በዚህ ምድር ላይ በግፈኞች ስቃይን ተቀብሎ ነው ያንን እሱ በተሰቃየው እሱ ዋጋ በከፈለበት ነገር ለእኛ በነፃ ሰጠን። ያ ስጦታ ነው ምሕረት የተቀበልንን። ምህረት የተቀበልን ሰዎች ከተቀበልነው ምህረት መፍለቅ መቻል አለብን። በሌላ አነጋገር እንዲህ ልንለው እንችላለን፣ ከእግዚአብሔር ዘንድ ምህረት የተቀበሉ ሰዎች ለሌሎች ምህረት ለማሳየት እጅግ ጉጉዎችና ደስተኞች ሊሆኑ ይገባል። አዎ ምህረት የተቀበሉ ሰዎች ሌሎችን ለመማር፣ ሌሎች በጎደላቸው ነገር ሁሉ ለማሰብ፣ ሌሎች ጋራ ተካፍሎ የተሰጠንን ነገር ለመብላት የሚጓጉ የሚሽቀዳደሙ እኔ ነኝ የምቀድመው ብለው የሚሮጡ እንጂ የሚሰስቱ መሆን የለባቸውም ለማለት ነው። እንግዲህ ለሌሎች ሰዎች ያለን አመለካከት ከማንኛውም ሃይማኖታዊ ስርዓት በላይ ሃይማኖታችንን አስተካክሎ የመለካት ችሎታ አለው ማለት ነው። ስለ ወንድምህ ምን ታስባለህ? ስለ ድሀ ወንድምህ ያለህ አመለካከት፣ ስለ ሀገራችን ህዝብ ያለን አመለካከት ምንድን ነው? ክርስትና ማለት እሱ ነው። አዎ
ክርስትናችን የተንሸዋረረ እንዳይሆን የሚያደርገን በእኛ እጅ ያለውን ነገር በእነሱ እጅ ለሌላቸው ሰዎች መፍለቅ መቻል ነው። ጌታችን ኢየሱስ ክርስቶስ የፍሬያማውን ክርስትና ይዘ ሲያጠቃልል እንዲህ ብሏል። ከሱ ቃል የበለጠ ልንከተለው የሚገባ መመሪያ የለም። ምን ይላል? መጀመሪያ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። ጌታ ይህን በተናገረበት ዘመን ሁሉ ጥማተኛ ነበረ። ሁሉ ሰው የተራበ ነበረ። ሁሉ ሰው ችግረኛ ነበር። ያውም የስጋ የደም ችግር አይደለም። ችግሩ የነፍስ ችግር፣ የነፍስ ጥማት፣ የጽድቅ ጥማት ነበረ። እና ጌታ በመጣበት ዘመን ማንም የተጠማ ቢኖር፣ ያልተጠማ የለም በሱ ዘመን። ምክንያቱም ሰው ሁሉ በሞት ህይወት ውስጥ ቢበላ ቢጠጣ እርካታ ባልነበረበት ህይወት ውስጥ ስለነበረ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ አለ። የጠጣ ምን ይሆናል? የጠጣ ምን? እናንተ ሁላችሁ ይህን የምትሰሙ በተለይ በእምነት የምትመስሉኝ ሰዎች የጠጣችሁ ሰዎች ናችሁ። የረካችሁ ሰዎች ናችሁ። ከእግዚአብሔር የተቀበላችሁ ሰዎች ናችሁ። ወደ እኔ መጥቶ ይጠጣ እንዳለ ወደ እሱ መተን በ40ና በ80 ከእሱ ምህረትን ጠጥተናል። ምህረትን ጠጥተን የእግዚአብሔር ልጆች የመሰኘት ከመርገም ነፃ ወጥተናል። ዛሬ ሀገር ያለን ሰዎች ነን። የኪዳን ልጆች ነን። በደም የታተመ ኪዳን አለን እና እኛ ይህን የጠጣን ሰዎች በእኔ የሚያምን ይላል ይቀጥልና መጽሐፍ እንዳለ የህይወት ውሃ ወንዝ ከሆዱ ይፈልቃል ይላል። ይሄ የጠጣ ዝም ብሎ አያስቀምጥም ነው የሚለው። ዝም ብሎ እንደጠጣ አይቀርም። የተቀበለ ያ ልክ ከእኔ እንደጠጣው እሱ ደግሞ ለሌሎች ይፈልቃል ነው የሚለው። ወገኖቼ የስንቶቻችን ክርስትና ለሌሎች ይደርሳል? ለስንቱ የምንፈልቀው ምህረት አለን? ለስንቱ የምንደርሰው በጎ ነገር አለን? ልንደርስበት ከሚገባ አንዱ ወገኖቼ ለሌሎች በመራራት ነው። የክርስትና መጀመሪያ ደረጃ የህይወት ውሃ ወንዝ ሆኖ ወደሚፈልቀው ወደ ኢየሱስ ክርስቶስ መምጣት ነው። ክርስትናን በልጁ በኢየሱስ ክርስቶስ አምኖ በስላሴ ስም መጠመቅ ነው። አዳኝነቱን አምኖ በሱ ስም መጠመቅ ነው። እኛ ሁላችን በ40ና በ80 የክርስቶስ ሆነናል። ያንን የህይወት ውሃ ጠጥተናል፣ ተቀብለናል። ስለዚህ መጀመሪያው ወደ እሱ መምጣትና ከሱ መጠጣት ነው። ከሱ ካልጠጣን ከራሳችን ምንም የለንም። ከሱ ካልወሰድን ወገኖች ከራሳችን የሆነ አንዳችም ነገር የለም። ይሄ ነው የክርስትና መሰረተ ሐሳብ። ስለዚህ የጠጣ ምን ይሆናል? በሁለተኛ ደረጃ ወደ ውጭ እየፈለቀ ለክርስቶስ ወንጌል፣ እሱ ላለው የቃሉ እውነት፣ እሱ ለሰራው ስርዓት፣ እሱ አድርጉ ላለው ትእዛዝ ይገዛል፣ ይፈልቃል። ለሌላው ይደርሳል፣ ለሌላው ይሰጣል፣ ለሌላው ይመነጫል። ምህረትና ርኅራኄ ለሌሎች ያካፍላል ማለት ነው። ወደ ውስጥ የሚያስገባው ነገር አንድ ነገር ወደ ውስጥ የሚያስገባ ነገር ያለ ነገር ግን ወደ ውጭ የማያስወጣ ቀዳዳ የሌለው የውሃ ክፍል ቢኖር የተለያዩ ትናንሽ ቆሻሻዎችን፣ ተባዮችን፣ ጀርሞችን፣ ህዋሳቶችን በውስጡ ይሰበስባል። አይታችሁ ከሆነ የሚፈልቅ ውሃ የሚወርድ ውሃ ሁልጊዜ ንጹህ ነው። የእኛ ሀገር ሰዎች ከላይ ልብስ እየታጠበበት ከታች ውሃውን ይጠጣሉ፣ ስለሚወርድ ነው። ለምንድን ነው ያ ሲወርድ ምን ይሆናል? ከድንጋዩ ጋር እየተጋጨ ከተራራው ጋር እየተጋጨ እየጠራ ነው የሚሄደው። የማይወርድ ውሃ ግን አንድ ቦታ የተቀመጠ ውሃ ግን ወገኖቼ ይገማል፣ ይተላል፣ ውስጡ ቆሻሻ ይሰበስባል። ክርስትና እንደዚህ ነው። የሚፈስ ውሃ የሚመነጭ ውሃ፣ ሌሎች የሚጠጡት ውሃ፣ ለሌላው የሚደርስ ውሃ፣ ተባይ የሌለው ክፋት የሌለው ክርስትና እንደሱ ነው። የጠጣ ዝም ብሎ ውስጡ ቢያስቀምጥ ውስጡ ምንም በጎ ነገር ሊያፈራ አይችልም። ይህንን ነው የሚለው። ከእኔ የጠጣ ይፈልቃል፣ ለሌላው ይፈልቃል ነው የሚለው። ስለዚህ ይሄ ከመጽሐፍ ቅዱስ እግዚአብሔር የነገረን ነው። ቅዱሱ መጽሐፍ ምን እንደሚል እናደምጥ። ለድሆችና ለድሀ አደጎች ፍረዱ፣ ለችግረኛና ለምስኪን ጽድቅ አድርጉ ይላል መዝሙር 82 ቁጥር 3 ላይ። የድሃውን ጩኸት እንዳይሰማ ጆሮውን የሚደፍን ሰው እርሱ ራሱ ይጮሃል አይሰማለትም። መጽሐፈ ምሳሌ ምዕራፍ 21 ቁጥር 13። ድሆች ይጮሃሉ፣ ረሃብተኞች ይጮሃሉ፣ ችግረኞች ይጮሃሉ፣ አብሉን አጠጡን ይላሉ። ይሄ ነው ማዕድ ማጋራት የተባለው፣ ሌላ ነገር አይደለም። ጠቅላይ ሚኒስትሩ ማዕዳችንን ለሌሎች እናጋራ ሲሉ የድሆችን ጩኸት አዳምጡ ነው፣ የረሃብተኞችን ጩኸት አዳምጡ ነው። እነዚህ ሰዎች ወደ ውጭ ወጥተው ምንም ሊያደርጉ አይችሉም ዛሬ። ድሮ ለምነው ይበሉ ነበር፣ ድሮ ሸቅለው ይበሉ ነበር፣ ድሮ የቀን ስራ ሰርተው ይበሉ ነበር። አሁን ግን አትውጡ ተብለዋልና እነዚህ ወገኖቻችን በቤት ይሞታሉ፣
ቢወጡ ሞት ነው ቢቀመጡ ሞት ነውና ባካቹ እነዚህን በህይወት ለማትረፍ ምንጭ ሆኑላቸው ረራህ ያድርጉላቸው እናንተ ተቀበላችሁትን አካፍሏቸው ነው የሚሉት ማዳችንን እናጋራ ሲሉ ከተረፋችሁ ላይ ስጡ አይደለም የተባለው ክርስትና ከተረፈው ላይ አይደለም የሚሰጠው ካለው ላይ ነው የሚያካፍለው እኔን እንደሚርበኝ ሌላውን ይርበዋል ሌላው እንደሚራቆት እኔም እንደዙ እንደዚህ እኔ እንደሚበርደው ሌላው እኔ እንደሚበርደኝ ሌላውን ይበርደዋል ነው ክርስትና የሚለው እንጂ ሲተርፈው አይደለም የሚሰጠው ስለዚህ ካለን ላይ እንስጣቸው ነው ያሉት በጣም ትልቅ ሐሳብ ነው በጣም ትልቅ ሐሳብ ነው ለዚህ ነው ገዢ ሐሳብ ሆኖ ኢትዮጵያን ያንቀሳቀሰው ድሆችን ሳይቀራ አንቀሳቅሶ ካላቸው ላይ እንዲካፈሉ ያደረጋቸው እስላም ክርስቲያን ሳይባል በኢትዮጵያ ምድር ማዕድ በማጋራት የተንቀሳቀሰው እኛ ተርፎን እህል ምን ደፋበት ሀገር ያለን ሰዎች በአሜሪካን ሀገር ዛሬ በሽታው በጣም ባህለኛ ሁኔታ በር ዘግተን እንድንቀመጥ አድርጎናል ግን ስንት ሰው ተርቧል ከአሜሪካ በአሜሪካ ሀገር በዳታ ሲያስቀምጡት ከ95% በላይ ሰው ሳይራብ የሚያደርሰው ነው ዛሬ ያለው ምክንያቱም በአንኤምፕሎይመንት መንግስት ባደረገው ድጎማ ማንንም ገንዘብ ያላገኘ ሰው የለም ማንንም እኛ ሀገር ግን እንደዚህ አይነት ነገር የለም ስለዚህ ወገኖቼ እህል ተርፎ የሚደፋበት ሀገር ያለን ሰዎች ምን ያህል ወገኖቻችንን አስበናል የተቀበልን መስጠት ይችላል ወይ መፍለቅ ይችላል ወይ ይሄንን ነው ልላችሁ ምን ይላል መጨረሻ ላይ ምሳሌ 21 ቁጥር 13 ላይ እንዳየነው የደሃውን ጩኸት እንዳይሰማ ጆሮውን የሚደፍን ሰው እርሱ ራሱ ይጮሃል አይሰማለትም ድሆች ዛሬ ሲጮሁ ያልሰማን ሰዎች አንድ ቀን ምን ጮህበት ቀን አለ በምን ጮህበት ቀን ዛሬ ሌላው ሲጮህ ስላልሰማን ዛሬ ሌላው ሲጮህ ስላልተባበርን ዛሬ ሌላው ሲራብ ለተራበው ሰው ስላልደረስን እኛ የምን ጮህበት ቀን ደግሞ ይመጣል እኛም እንደዚሁ እንደዘነጋናቸው እንዘነጋለን ብሎ መጽሐፍ ቅዱስ ይነግረናል ስለዚህ እንግዲህ ወደ ውጭ የሚፈስ ብለን ልንጠራው የምንችለው ምግባር ልንጠራቸው ከምንችላቸው ምግባራት ውስጥ አንዱ ፍቅሩን ምህረቱን ለሌሎች የምናካፍልበት ጥሩ ቧንቧዎች ጥሩ የጌታ የኢየሱስ ክርስቶስ ምህረት መፍሰሻዎች እንድንሆን መጽሐፍ ቅዱስ አበክሮ ይነግረናል በእለታዊ ህይወታችን ውስጥ በለተለት በምንንቀሳቀስበት ላይፍስታይላችን በምንልበት ውስጥ በባልንጀራቻችን ፊት ባህሪን የማይገራ እንዲሁም መንፈሳዊ መንገድ ተጓዥ ላደረገን የማያስገዛ ሃይማኖት ካለን በደንብ ስሙ ለባልንጀሮቻችን የማያስጨንቀ ለወገኖቻችን እንድንጨነቅ የማያደርገን ከሌሎች ጋራ ያለንን ተካፍለን እንድንበላ የማያደርገን ምህረት የምና ምህረት ስንል የበደሉንን ሰዎች መማር ብቻ አይደለም ምህረት ሲባል በረሃብ የተጨነቁትንም ጭምር ማሳረፍ ነው በእስራት ያሉት ላሉት ሰዎች ማዘን ነው ለታመሙትን መጠየቅ ነው ምህረት ማድረግ ማለት እኛ ጌታ በብዙ ነገር ነው የማረን በብዙ ነገር የነፍስ ምህረት ሲሰጠን እነዚህን ሁሉ አሟልቶ ነው የማረን ስለዚህ በባልንጀሮቻችን ፊት ባህሪያችንን የማይገራ በወገኖቻችን ፊት በሌሎች ጓደኞቻችን ፊት ባህሪያችንን የማይገራ እንዲሁም የመንፈሳዊ መንገድ ተጓዥ ላደረገን ለእግዚአብሔር እና ለሃይማኖታችን የማያስገዛን እነዚህን ሁሉ የምንናገረውን ክርስቶስን እንደማናውቀው የሚያረጋግጥ ነው ማለት ነው ክርስቶስ ስለ ክርስቶስ እንናገራለን ስለሱ እንሰብካለን ስለሱ እናውቃለን እንላለን ነገር ግን ስሜትን የማይገራ በማህበረሰብ ውስጥ ለውጥ የማያመጣ ለሌሎች የማይተርፍ ክርስትና ካለን በከንቱ ስለ ክርስቶስ እንናገራለን ማለት ነው እንግዲህ ስለ ክርስቶስ የምናስበው ክርስቶስን እንወደዋለን የምንለው የምንናገረውን ቃሉን ዕውቀቱን አውጥቶ ሰይጣን መውሰድ ቢችል በገደለን ነበር ነገር ግን ሰይጣን ያንን አይችልም ስለ እግዚአብሔር ልንናገር እንችላለን ዕውቀታችን እንዳለ ነው ትምህርታችን እንዳለ ነው አስተምሯችን ሃይማኖታችን እንዳለ ነው ይሄንን ስለማይችል ምን ያደርገናል ጥሩ የሃይማኖት ተከራካሪዎች ጥሩ የሃይማኖት ተሟጋቾች ጥሩ የሃይማኖት መምህራን ያደርገንና ከኛ ውስጥ ሰይጣን የሚወስደው ያን የተናገርነውን ሃይማኖት በመግባር እንዳንኖር ነው የሚያደርገን በዚያ ነው የሚገለን ጻፍ ቅዱስ እናውቃለን የቤተ ክርስቲያን ትምህርት እናውቃለን ስለ ብዙ ነገር ስለ እግዚአብሔር ብዙ እናውቃለን ነገር ግን እኛን የሚገልበት መንገድ ያን ከልባችን ማውጣት ስለማይችል ሰዎችን የሚገልበቱ መንገድ
ምግባሩን እንዳንኖር የተናገርነውን እንዳንኖር መጽሐፍ ቅዱስ ላይ በመመሪ ሃይማኖታችሁን በስራ ግለጡ የተባልነውን በስራ እንዳንኖረው በማድረግ ነው የሚገልን። ስለዚህ ጥሩ የሃይማኖት ተከራካሪዎች ደካማ የሃይማኖት ኗሪዎች ካደረገን ከዚህ በላይ ምንም ሰይጣን የሚፈልገው ነገር የለም። በደንብ አስረግጬ ልንገራችሁ፣ ጥሩ የሃይማኖት አስተማሪዎችና ተከራካሪዎች፣ ስለ ሃይማኖት ተቆርቋሪዎች ማድረግ መሆን እንችላለን። ደካማ የሃይማኖት ነዋሪዎች ያን የምንናገረውን ግን በተግባር የማንተረጉመው ካደረገን ለሰይጣን ከዚህ የላቀ ምንም ነገር የለም። ስለዚህ ወገኖቼ በጣም ማለት የምፈልገው ነገር እንግዲህ እንድታስተውሉትና እንድትይዙት የምፈልገው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ወንጌልን ከማስተማሩ ጎን ለሺ ሰዎች በሺ ለሚቆጠሩ ሰዎች እንጀራ መመገቡን እንድናስብና ወንጌልን ማስተማር ስለ ሃይማኖት መናገር ብቻ ሳይሆን እኛም ወገኖቻችንን ማዕድ በማጋራት ዙሪያ ምን መስራት እንደምንችል ፕላን ማውጣት፣ እንዴት አድርገን መደገፍ፣ እንዴት አድርገን ማህበረሰቡ ማስተባበር፣ እንዴት አድርገን የቤተ ክርስቲያንን ሰዎች ማነቃነቅ እንደምንችል በደንብ ልናስብበት ያስፈልጋል። ሌላው ስለ ሃይማኖት ልንናገር እንችላለን፣ ስራው ግን ዳገት ሊሆንባችሁ ይችላልና ይህን ፈተና ተቋቋሙ ስለተባልን ይህንን ልናደርግ ግዴታችን ነው። እግዚአብሔር ያለንን እግዚአብሔር ያስቀመጠልንን ስሩት የተባልነውን ነገር ሰርተን እንድናልፍ ለማሳሰብ ነው የዚህ ዋና መልእክቱ። እንግዲህ ራስ ወዳዶች እንዳንሆን፣ ጨካኞች እንዳንሆን እግዚአብሔር ይነግረናል። እና ወገኖቼ በዚህ በማዕድ ማጋራት ዙሪያ ሁላችንም የምንችለውን እንድንረባረብ መልእክት ለማስተላለፍ ነው። ደግሜ ለመናገር እፈልጋለሁ፣ እኛ ኢትዮጵያውያን የመጣ ነው እናቶቻችንና እህቶቻችን ጸንሰው ሆስፒታል ሳይደርሱ በተሸከሟቸው በወሳንሳ በተሸከሟቸው ሰዎች ጀርባ የሚሞቱባት ሀገር፣ ወጣቶቻችን እህቶቻችንና ወንድሞቻችን ወደ ከተማ ተሰደው በከተማ የሚበሉትና የሚጠጡት ሲያጡ ከቆሻሻ ገንዳ ውስጥ እህል ለቅሞ የሚበሉ ችግራቸውን ለመርሳት ቤንዚል አሽተው ሙጫ አሽተው የሚያድሩ በ21ኛው ክፍለ ዘመን ዓለም በተራቀቀበት በዚህ ዘመን ልጆቻችንና ወንድሞቻችን በዳስ ትምህርት ቤት የሚማሩባት በጣም ብዙ ነገር መጥቀስ ይቻላል። በዚህ ውስጥ ያለን ሰዎች ነንና የሚገባንን ኃላፊነታችንን እንድንወጣ ለማሳሰብ ነው። ይህንን ባናደርግ ግን ወገኖቼ፣ በተለይ ክርስቲያን ነን ለምንል ሰዎች ሃይማኖታችን በስራ ስላልተገለጠ ክርስትናን መግለጥ የሚቻለው በስራ ስለሆነ እግዚአብሔር ምንጮህበትን ቀን እንደሚያመጣና ብንጮህ ግን ለሚጮሁት ሰዎች ስላልደረስን ለሚጮሁት ሰዎች ጩኸታቸውን ስላልሰማን የእኛም የምንጮኸውን ሰዎች ጩኸት የሚሰማ ሊያሳጣን እንደሚችል በጣም ልትገነዘቡ ልትረዱ ይገባል ብዬ አስባለሁ። ይህንን እኔ እንደ አንድ እግዚአብሔር ቃል እንደሚናገር መልእክተኛ ነው ያስተላለፍኩት። ይህን ቃል የሰማችሁና ልባችሁ የተነካ ማስተባበር የምትችሉ ሰዎች ደግሞ ጉዳዩን አስተባብራችሁ ወደ ተግባር እንድትለውጡ የየድርሻችን እንድንሰራ እኔ በመቀስቀሱ ስራ ይህን ያክል ካልኩኝ ነገም በምትፈልጉኝ ነገር በጎናችሁ ልሆን እችላለሁ። ማስተባበርና የዘመኑን ቴክኖሎጂ ተጠቅማችሁ ደግሞ ህዝቡን አነቃንቃችሁ ለሀገራችን ይሄ በሽታ ገና ነው ተጀመረ እንጂ አላለቀም፣ ገና ነው የሀገራችን ጉዳይ አለየለትም። በሽታው በሀገራችንም እየጨመረ እየሄደ ነውና ያለው ይህንን የጠቅላይ ሚኒስትሩን ማዕድ የማጋራት መመሪያ እሳቸው እንደ አንድ ፖለቲካ መሪ እሳቸው እንደ አንድ ሀገር መሪ የተናገሩትን መንፈሳዊ ሰዎች ደግሞ ነገሩ ውስጡ እሳቸው እንደዛ ይናገሩት እንጂ መንፈሳዊ ነገር ስላለው ግዴታችን ስለሆነ የሃይማኖታችን ልክም የሚታወቅበት ስለሆነ ይሄንን እንድናደርግ ለማሳሰብ ነው። እግዚአብሔር ሀገራችንን ኢትዮጵያን ይባርክ። ይቺን ዓለም ከገባባት ክፉ ነገር እግዚአብሔር ያስባት፣ ቁጣውን በምሕረቱ ይለውጥልን እግዚአብሔር አምላክ፣ መዓቱንም በትዕግስቱ ይለውጥልን እግዚአብሔር አምላክ፣ ቸርነቱን ያብዛልን። ለኢትዮጵያ የተባረከ ዘመን የተቀደሰ ዘመን በከርሰ ምድር የተቀበረውን የምትበላበት ምንጮቿን የምትጠጣበት አረጋውያን የሚጦሩበት ወጣቶቻችን ከስደት የሚያርፉበት ከመከራ የሚያርፉበት ሕፃናት ልጆቻችን ቦርቀው
የሚያድጉበትን ዘመን እግዚአብሔር ያድርግልን ለኢትዮጵያ የከፍታ ዘመን ያድርግላት ይሄንን ቃል የምትሰሙ እግዚአብሔር መንፈስ ቅዱስ ልቡናችሁን ከፍቶ ለወገናቻችሁ የምትራሩበት ያድርግላችሁ እግዚአብሔር ይባርካችሁ ሰላም እግዚአብሔር ከሁላችሁ ጋራ ይሁን ወስብሐት ለእግዚአብሔር Thank you.